መዝሙር 65 በቅንፍ 66 ለመዘምራን አለቃ የመነሳት የምስጋና መዝሙር። በምድር ያላችሁ ሁሉ ለእግዚአብሔር ልልበሉ፣ ለስሙም ዘምሩ፣ ለምስጋናውም ክብርን ስጡ። እግዚአብሔርን እንዲህ በሉት፣ ሥራህ ግሩም ነው፣ ኃይልህ ብዙ ሲሆን ጠላቶች ዋሹብህ። በምድር ያሉ ሁሉ ላንተ ይሰግዳሉ፣ ላንተም ይዘምራሉ፣ ለስምህም ይዘምራሉ። ኑ የእግዚአብሔርንም ሥራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ባህርን የብስ አደረጋት፣ ወንዙንም በእግር ተሻገሩ፣ በዚያ በእርሱ ደስ ይለናል። በኃይሉ ለዘላለም ይገዛል፣ ዐይኖቹ ወደ አሕዛብ ይመለከታሉ። አመፀኞች ራሳቸውን ከፍ ከፍ አያድርጉ። አሕዛብ ሆይ አምላካችንን ባርኩ፣ የምስጋናውንም ድምፅ አሰሙ። ነፍሴን በሕይወት ያኖራታል፣ እግሮቼንም ለመናወጥ አልሰጠም። አቤቱ ፈትነኸናልና፣ ብርንም እንደሚያነጥሩት አንጥረኸናልና። ወደ ወጥመድ አገባኸን፣ በጀርባችንም መከራን አኖርህ። በራሳችን ላይ ሰውን አስረገጥኸን፣ በእሳትና በውሃ መካከል አለፍን፣ ወደ ረፍትም አወጣኸን። ከሚቃጠል መሥዋዕት ጋር ወደ ቤትህ እገባለሁ፣ በመከራዬ ጊዜ በአፌ የተናገርሁትን ከንፈሮቼም ያሉትን ስለቴን ለአንተ ፈጽማለሁ። ከዕጣንና ከወጠጤዎች ጋር ለሚቃጠል መሥዋዕት ፍሪዳን አቀርባለሁ፣ ላሞችንና ፍየሎችን እሰዋልሃለሁ። እግዚአብሔርን የምትፈሩት ሁሉ ኑ ስሙኝ፣ ለነፍሴ ያደረገላትን ልንገራችሁ። በአፌ ወደ እርሱ ጮህ፣ በአንደበቴም አመሰገንሁት። በልቤስ በደልን አይቼ ብሆን ጌታ አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬን ድምፅ አደመጠ። ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን። Psalm 66 To the chief musician, a song or psalm. Make a joyful noise unto God, all ye lands. Sing forth the honor of his name. Make his praise glorious. Say unto God, How terrible art thou in thy works! Through the greatness of thy power shall thine enemies submit themselves unto thee. All the earth shall worship thee and shall sing unto thee. They shall sing to thy name, Selah. Come and see the works of God. He is terrible in his doing toward the children of men. He turned the sea into dry land. They went through the flood on foot. There did we rejoice in him. He ruleth by his power forever. His eyes behold the nations. Let not the rebellious exalt themselves, Selah. O bless our God, ye people, and make the voice of his praise to be heard, which holdeth our soul in life, and suffereth not our feet to be moved. For thou, O God, hast proved us. Thou hast tried us as silver is tried. Thou broughtest us into the net. Thou laidst affliction upon our loins. Thou hast caused men to ride over our heads. We went through fire and through water, but thou broughtest us out into a wealthy place. I will go into thy house with burnt offerings. I will pay thee my vows, which my lips have uttered, and my mouth hath spoken when I was in trouble. I will offer unto thee burnt sacrifices of fatlings, with the incense of rams. I will offer bullocks with goats, Selah. Come and hear, all ye that fear God, and I will declare what he hath done for my soul. I cried unto him with my mouth, and he was extolled with my tongue. If I regard iniquity in my heart, the Lord will not hear me, but verily God hath heard me. He hath attended to the voice of my prayer. Blessed be God, which hath not turned away my prayer, nor his mercy from me. Mazmur 65, በቅንፍ 66 ለመዘምራን አለቃ የመነሳት የምስጋና መዝሙር። በምድር ያላችሁ ሁሉ ለእግዚአብሔር ልልበሉ፣ ለስሙም ዘምሩ፣ ለምስጋናውም ክብርን ስጡ። እግዚአብሔርን እንዲህ በሉት፣ ሥራህ ግሩም ነው፣ ኃይልህ ብዙ ሲሆን ጠላቶች ዋሹብህ።
በመድር ያሉ ሁሉ ላንተ ይሰግዳሉ ላንተም ይዘምራሉ ለስምህም ይዘምራሉ ኑ የእግዚአብሔርንም ሥራ እዩ ከሰው ልጆች ይልቅ በመክር ግሩም ነው ባህርን የብሳ ደረጋት ወንዙንም በግር ተሻገሩ በዚያ በእርሱ ደስ ይለናል በኃይሉ ለዘላለም ይገዛል አይኖቹ ወደ አህዛብ ይመለከታሉ አመጸኞች ራሳቸውን ከፍ ከፍ አድርጉ አህዛብ ሆይ አምላካችንን ባርኩ የምስጋናውንም ድምጽ አሰሙ ነፍሴን በሕይወት ያኖራታል እግሮቼንም ለመናወጥ አልሰጠም አቤቱ ፈትነህናልና ብርንም እንደሚያነጥሩት አንጥረህናልና ወደ ወጥመድ አገባህን በጀርባችንም መከራን አኖርህ በራሳችን ላይ ሰውን አስረገጥኸን በሳትና በውሃ መካከል አለፍን ወደ ረፍትም አወጣህን ከሚቃጠል መስዋዕት ጋር ወደ ቤትህ ገባለሁ በመከራዬ ጊዜ ባፌ የተናገርኩትን ከንፈሮቼም ያሉትን ስለቴን ላንተ ፈጽማለሁ ከእጣንና ከወጠጤዎች ጋር ለሚቃጠል መስዋዕት ፍሪዳን አቀርባለሁ ላሞችንና ፍየሎችን ሰዋልሃለሁ እግዚአብሔርን የምትፈሩት ሁሉ ኑ ስሙኝ ለነፍሴ ያደረገላት ልንገራችሁ ባፌ ወደ እርሱ ጮህ ባንደበቴም አመሰገንኩት በልቤስ በደልን አይቼ ብሆን ጌታ አይሰማኝም ነበር ስለዚህ እግዚአብሔር ሰማኝ የልመናዬን ድምፅ አደመጠ ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን